ታዲያስ አዲስ ኢንተርናሽናል ሞዴል ነች። ባለቤቷም ዓለም አቀፍ ስም ያለው ሼፍ ነው። የሼፍ ማርክስ ባለቤት ማያ ጋዶል አድርጋለው። ከጦርነቱ ጋር በተገናኘ ለኢትዮጵያ በጦርነት ለተጎዱ ወገኖች ማቋቋሚያ የሚሆን $100,000 ልግስና አበርክቷል። ማያን አመስግነን እስኪ እንጀምር። ማያ እንዴት ነሽ? ሰላም ታይቶ ሰላም እንዴት ናችሁ? ሰላም ነው። እንዴት ነው ኒውዮርክ? እግዚአብሔር ይመስገን ጥሩ ነው። ኒውዮርክ አሪፍ ነው። ትቼው እንደመጣሁት ነው ወይስ ችግር አለ? አይ እንደዛው ነው ያለው። እንደዛው ነው። ንገሪኝ ችግር ሲኖር። ከኮሮና በኋላ እንዴት ነው ግን? አዎ ጥሩ ነው። አሁን ደህና ነው ያለው። እንግዲህ የተከፋፈተ አንዳንድ ነገር ደህና ነው እግዚአብሔር ይመስገን። ያው እንግዲህ በወጣ የተካ ብለዋል ብዙዎች ኢትዮጵያውያን መርቀዋል። እግዚአብሔር ያክብርልን። ወደ $100,000 ከማለፍ በፊት ግን የኢትዮጵያ ጸጋ ለሁለተኛ ልጅሽ ያወጣሽው ስም ምክንያቱ ምንድን ነው የሚል ጥያቄ ቢቀርብ። ያው እንግዲህ እንደምታውቀው ባለፈው አንድ ዓመት በነበረው ቻለንጅ ለሁላችንም ነው ከአቅማችን በላይ የሆነ ነገር ነው የሆነ ያለው እና እሱን እንድትክሰን ብለን ነው ያላት የኢትዮጵያ ጸጋ ያላት። ላይክ ልጆች የእግዚአብሔር ጸጋ ናቸው። ልጆች ደግሞ ኢትዮጵያ እስፔሻሊ ሁለተኛ ጄኔሬሽን የሚወለዱት ለእኛ የኢትዮጵያ ጸጋዎች ናቸው። ሪስፖንሲቢሊቲ ለመስጠት ብለን ነው እነሱ ወደፊት ሲያድጉ ኃላፊነት እንዲያውቁ ስለ ሀገሯ እንድታይ ኃላፊነት ጫና ለምንትን ለማድረግ ነው። በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። ቴንክዩ። እንግዲህ ማርያም በሽልም ታውጣሽ ነው የሚባለው። ምርቃት አለ። እሺ ምርቃት ተቀብያለሁ። ቴንክዩ ሶ ማች። ቀላል ነገር አይደለም ግን ጥሩ ትልቅ ኃላፊነት ለሷም ኢትዮጵያ የሚያክል ስም ይዛ እንግዲህ ሆፕፉሊ በደንብ አርጋ አገሯን የኛን የኔን ሀገር የኛን ሀገር በደንብ አርጋ እንትኗ ግዴታዋ ትወጣለች ብለን በጸሎትም እናንተም ማግዙን እንግዲህ ብለን እንገምታለን። እንጸልያለን። እንዴ በጣም ብዙዎች ይጸልያሉ። ከችግሩ ጋር በተገናኘ በጦርነት ለተጎዱ ወገኖች $100,000 የገንዘብ ስጦታ አበርክታችኋል። እናመሰግናለን። እንግዲህ ያንቺና የባለቤትሽ ስጦታ ነው። ይህ መነሻ ነው ሁሉ ስትሉ ነበር። እስኪ ይህን ስጦታ እንድታበርክቱ የገፋፋችሁን አጋጣሚና ስሜት እስኪ ንገሪኝ። ያው ግዴታ ነው። ሁሌም የምታደርገው ነገር ነው። አንተ ሼር መደራረግ አለብን አይደል? ይሄ ብዙ አይደለም ለነገሩ፣ ግን አትሊስት ለመጀመሪያ ያክል አሁን ገና ትምህርት ቤት እየገነባን አይደለም፣ ሆስፒታል እየገነባን አይደለም፣ ግን ገና መንገድ ላይ የወደቁትን ሰዎች ጥላ ስር ለማስገባት የሚበሉትን ነገር ለመፍጠር ነው። ስለዚህ ወደፊትም ይጠበቅብናል። በእያንዳንዱ ኢትዮጵያዊ እንትን ቤት ውስጥ የሚሆን ነገር ነው መሆን ያለበት። ምክንያቱም ሁላችንም የሁላችንም ግዴታ ነው ሀገራችንን የመሰብሰብ። እንግዳ ነገር ነው ይሄ የሆነው። ስለዚህ ግዴታ ነው ምንድን ነው ሽማግሌዎችን፣ ህጻናቶችን ወደ ትምህርት ቤት የመመለስ፣ ሴቶችን ወደ ስራቸው የመመለስ ኃላፊነታችን መወጣት አለብን እና ለዛ ነው የመጀመሪያ ነው ይህን ነገር ያልነው። ምክንያቱም ብዙ ይጠብቀናል። ብዙ ነገር የሚሆን ነገር ብዙ የሚጎዳ ሰው ሊኖር ይችላል ከአሁን በኋላ። ለዛ ነው እና ግዴታችን ስለሆነ ነው ለማድረግ ያሰብነው። በተገኙ አጋጣሚ ሁሉ ባለቤትሽ ማርክስ በተለይ ኢትዮጵያን የማስተዋወቅ ለኢትዮጵያ ያለው ፍቅር የተለየ ነው እና ከዚህ አንጻር እድገቱ ስዊድን እንደሆነ ይታወቃል። ስለ ኢትዮጵያ ግን የተለየ ስሜትና ፍቅር አለው። ምናልባት ያንቺም ተጽዕኖ አለ ሊባል ይችላል። ያው አይደል ማለት ባልና ሚስት ከአንድ ወንዝ ይቀዳል ይባላል አንዳንዴ አይደለ ተረት። እኔም ኢትዮጵያ
ነኝ። እኔ ኢትዮጵያ በጣም ወደው እሱም ኢትዮጵያ በጣም ይወዳል። ምግቡን ይወዳል፣ ምግብ መስራት ይወዳል። እና ሌላ ነገር ምን ከዚህ በላይ ምን ግዴታው ነው እሱ ማለት ቲንክ። እና ሰው ባገኘው አጋጣሚ ኮሽ ያደርጋል ለኢትዮጵያ። ያው እንግዲህ እግዚአብሔር ያግዘን እንጂ ብዙ እንትን አለብን። ብዙ የሚሰራ ስራ አለ፣ ሳይሽ በጣም ብዙ የሚሰራ ስራ ቀላል አይደለም። እና ሞር ስራ ይጠብቀዋል ብዬ አስባለሁ። ያው ሁሌም እንደዚህ ኔክስት እንደዚህ ይደረጋል እንደዚህ እናደርጋለን ብላ እንላለን፣ ግን ብዙ ወደፊት እንሄድና ከዛ ወደኋላ የምንሄድበት ጊዜዎች ያጋጥሞናል። ሶ ጸሎት እያደረግን ወደፊት እንድንሄድ ሀገራችንም ወደፊት እየገፋ ሁላችንም ተባብረን ግዴታው ነው። ማርኬስን ባገኘው አጋጣሚ ስለ ኢትዮጵያ ያወራል። አምባሳደሮች ናቸው ሁሉም የኢትዮጵያ ልጆች፣ ሁሉም አምባሳደሮች ናቸው። ውጭ ሀገርም ቢሆኑ ኢትዮጵያም ያሉት ሁሉም ራሱን ሀገሩን መምራት አለበት። ያው የማይሰራው ምግብ የለም። አሁን ደግሞ ልትወልጂ ነው፣ ገንፎ ይችላል ማርክስ? በእውነት ከማይችልበት ነገር ቢነው ከማይወዳቸው ምግቦች አንዱ ገንፎ ነው። ምን ነው አሁን ስናወራ ነበር ስለ ገንፎ፣ ምክንያቱም አንተ ገንፎ እሰራልሻለሁ ምናምን እንዳልከኝ ስነግረው ማስተማር እንዳለብህ ምናምን እየነገረኝ ነበረ። ስለዚህ ምንም ችግር የለም፣ ደውልና ትነግረዋለህ። ለገንፎ ስለመጣለሁ መቼስ ለማስተማር ትልቅ ያው ትንሽ የቮልኬኖ እኮ ነው። ምንም ችግር የለም። ቴንክ ዩ ለተደረገው ነገር ሁሉ እናመሰግናለን። አንቺን ባለቤቶችንም እንዳልሽው ይሄ መነሻ ነው። ብዙ የምንተባበርባቸው ነገሮች አሉ። ተባብረን የተበላሸውን የማቃናት ስራ እንሰራለን። በስጋ ወጣን እንጂ በመንፈስ ኢትዮጵያንን የሚለው ምላሽ በጣም አስደስቶኛል። ኢንተርናሽናል ሞዴል ማያና ባለቤትሽን ማክሰን በጣም እናመሰግናለን። ቀጣዩን ዜማኛም ጋብዘንሻል። መልካም ቀን ብያለሁ ማያ። ቴንክ ዩ ሶ ማች። እግዚአብሔር ሀገራችንን ይባርክልን። እናንተም እግዚአብሔር እንግዲህ እንደዚሁ ኢትዮጵያን ሰፖርት እያደረጋችሁ ወደፊት እየሳብን እየተሳሳብን ሀገራችንን ለመጠበቅ እግዚአብሔር ያብቃን። ቴንክ ዩ ሰፊሽዬ። ታዲያስ አዲስ